አዲስ አበባ ፖሊስ ሀገራዊ ለውጡን ተከትሎ በርካታ የሪፎርም ስራዎችን እያከናወነ ይገኛል። የከተማውን ሰላምና ጸጥታ በዘላቂነት ማስቀጠል በሪፎርሙ ትኩረት ከተሰጣቸው ተግባራት መካከል ዋንኛው ነው። ተልእኮውን ለማሳካት በቴክኖሎጂ፣ በሰው ኃይል ልማት፣ በሎጂስቲክና ምቹ የሆነ የስራ ቦታን በመፍጠር አዲስ አበባ ፖሊስ ለህብረተሰቡ ተደራሽና ቀልጣፋ ፖሊሳዊ አገልግሎትን እየሰጠ ይገኛል። የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ፣ የከተማ አስተዳደሩ ከፍተኛ የሥራ ኃላፊዎችና የካቢኔ አባላት አዲስ አበባ ፖሊስ ይህን አገራዊ ለውጡን ተከትሎ ያከናወናቸውን የሪፎርም ሥራዎች ጎብኝተዋል። በጉብኝቱ ወቅት የሥራ መመሪያ የሰጡት የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ፖሊስ በሪፎርም ሥራው ፍትሐዊና የተሻለ አገልግሎትን ለመስጠት እያደረገ ያለውን ጥረት በመመልከታቸው መደሰታቸውን ገልጸዋል። የአዲስ አበባ ፖሊስ ኮሚሽን ህዝብን ለማገልገል በተሻለ ህዝብ ጋር ለመድረስ ፍትሐዊ በሆነ ሁኔታ አገልግሎቱን ህዝብ ተጠቃሚ ለማድረግ እያደረገ ያለውን ጥረት ተመልክተናል። ባየነው አጠቃላይ የጉብኝት ሂደት ያየናቸው የስራ ውጤቶች እጅግ በጣም አስደሳች ናቸው። እነኚህን የሪፎርም ስራችሁን የተሟላ ስታደርጉ ህዝባችሁን የበለጠ ተገልጋይ፣ አገልግሎታችሁ ተደራሽ፣ አገልግሎታችሁ ፍትሐዊ፣ ከሁሉ በላይ ደግሞ የህዝብን ክብር የሚያሰጣችሁ ነው የሚሆነው። ከተለያዩ አካላት ጋር ተቀናይታችሁ እየሰራችሁ ያላችሁትም ስራ ይበል የሚያሰኝ ነው። ከማንም በላይ ደግሞ ከህዝብ ጋር ተቀናይታችሁ የምትሰሩበት ለነገም የፖሊስን ስራ ውጤታማ የሚያደርገው ከህዝብ ጋር መቀናጀት፣ ለህዝብ ቅርብ መሆን፣ የህዝብን አቅም መጠቀም ነውና እሱን አሁን ማጠናክሩ ማለት እወዳለሁ። አዲስ አበባ ፖሊስ ልዩ ልዩ ቴክኖሎጂዎችንና ዘመናዊ የሆኑ የደህንነት መጠበቂያ ግብዓቶችን በመጠቀም ለህዝብ ተደራሽ ለመሆን እያከናወነ የሚገኘው ጥረት ይበል የሚያሰኝ ነው ያሉት ከንቲባ አዳነች አቤቤ፣ ይህም ተጠናክሮ ሊቀጥል ይገባል ሲሉ ተናግረዋል። የዘመኑን ሁኔታ ታሳቢ ያደረገ ቴክኖሎጂን የታጠቀ ዘመናዊ ቴክኖሎጂ፣ ዘመናዊ ሰላምና ደህንነት ማስጠበቂያ ግብዓቶችን በመታጠቅ በማዘመን የተሻለ አገልግሎት ለመስጠትና ህዝብ ጋር ተደራሽ ለመሆን እያደረገ ያለው ጥረት ይበል የሚያሰኝ ነው። ጥሩ ውጤቶችን አይተናል። በነኚህ በለውጥ ዘመናቶች የአዲስ አበባን የለውጥ አውድማ ለማድረግ እየተደረጉ የነበሩትን ጥረቶች ያከሸፈበት የሰራበት አግባብ በአካል ብቻ ሳይሆን በቴክኖሎጂ ጭምር የታገዘ እንደሆነ መረጃና ማስረጃዎች የሚተነተኑበት አግባብ ሙያን መሰረት ያደረገ እንደሆነ አይተናል። ይሄ እጅግ በጣም የምናበረታታው በርቱ፣ ጠንክሩ፣ ያላችሁት በትክክለኛ መንገድ ላይ ነው፣ የበለጠ ለመስራት ደግሞ ከዚህ በላይ ትጉ፣ እናግዛችኋለን። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ባደረጉት ንግግር ባለፉት የለውጥ ጊዜያት ያለውን ነባራዊ ሁኔታ ባገናዘበ መልኩ ከተማውን የሚመጥን የፖሊስ ኃይል የመገንባት ስራ መሰራቱን ገልጸዋል። አገራዊ ለውጡን ተከትሎ የአዲስ አበባ ፖሊስ ባለፉት የለውጥ ዓመታት በርካታ የሪፎርም እና የማሻሻያ ስራዎች አከናውኗል፣ እያከናወነም ይገኛል። በተለይም የከተማችን አሁናዊ ገጽታ የሚመጥን በቴክኖሎጂ የታገዘ የወንጀልና ትራፊክ አደጋ መከላከል ምርመራ ስራዎቻችን በማስጀመር ከማዕከል ጀምሮ እስከ ፖሊስ ጣቢያ ባለው መዋቅር በቴክኖሎጂና በካሜራ የታገዘ የፖሊስ ተግባራትና ጥበቃ ከማድረጋችን ባሻገር ህዝቡንና ባለድርሻ በማሳተፍ ውጤት እያገኘንበት እንገኛለን። ባለፉት የለውጥ ዓመታት የከተማችን ሁሉ አቀፍ እድገትና የጸጥታውን ነባራዊ ሁኔታ የሚመጥን የፖሊስ ኃይል የመገንባት ስራዎች ሰርተናል። በመሆኑም ለገባነው ቃል ኪዳንና ለተቀበልነው የህዝብና የመንግስት አደራ ዛሬም እንደወጥሮ የከተማችን ሰላምና ጸጥታ ለማስጠበቅ ዝግጁ መሆናችን ሊያረጋግጥ
ودالو سلامنا دننتن يمتبك ازباوي على في النتي اللبت عديس أبابا بوليس على ما كف تكباين نت اياغن يتشي اللتشون كتما اتشنن لما اوك يميترو يسأر سلام هايلو اتشنن كسكاسي بسطة هايلو برتو ترتنا بسلام ودادو هزبا اتشن دقاف لما امكن تشلو السلو كوميشنر جيتو ارقاو تناقروال ندمي تاوكو يسأر سلام هايلوج بدنوج قلة سبوج بتلايا يجزي يكتما اتشن مالكم قصتا لما دفرسنا የምትታወቅ በትን ሰላማዊነት ወደ ብትብትና ሽብር የመለወጥ ፍላጎት የማይሳካ ህልማቸውን በሰላም ወዳዱ ህዝባችን በጸጥታ ኃይላችን ብርቱ ጥረት እንዲሁም በከተማ መራሩ እና በጠቀላይ በሰላም ወዳዱ ህዝባችን ስናመክን ኖረናል በጉብኝት መርሃ ግብሩ ላይ የተሳተፉ የከተማ አስተዳደሩ የሥራ ኃላፊዎች አዲስ አበባ ፖሊስ በሪፎርም ሥራው ለቴክኖሎጂ የሰጠው የተለየ ትኩረት የሚበረታታ መሆኑን ገልጸዋል። የአዲስ አበባ ፖሊስ ዓለም ወደ ቴክኖሎጂ እየሄደ ስለሆነ የፖሊስ ሥራዎች በቴክኖሎጂ መታገዝ እንዳለባቸው ይታመናል። ስለዚህ ወደ ቴክኖሎጂ ያደረገ ያለውን ግስጋሴ አይቻለሁ። ጥሩ ጅምር ነው። የተጠናክሩ ቀጥሎ ወንጀልን ለመከላከል ወንጀለኛን ለመያዝ ወንጀል የሚሰሩ ሰዎችን ተጠያቂ ለማድረግ የሚያስችል ስርዓት ለመገንባት ጥረት እያደረገ መሆኑን ተረድቻለሁ። የዛሬ ጉብኝታችንን ስንመለከት እንግዲህ ዘመኑንና ወቅቱን የዋጀ በጣም ትልቅ አቅም የፈጠረበት መሆኑን አይቻለሁ። በቴክኖሎጂ በሌሎች አደረጃጀቶች ሪፎርሙን ተከትሎ የተቋሙን አቅም በማሳደግ ያባላትን ማጠቃለያ ከተማ ውስጥ የሚደረጉት ማንኛውንም ድርጊቶችና ወንጀሎችን መከታተል የሚችል በሶፍትዌር የተደገፈ ስራ እየሰሩ መሆኑን ተረድተናል። ይሄ ደግሞ ለኛ ትልቅ ፎይታ ትልቅ አቅም የሚፈጥር ስለሆነ በጣም ነው የምናደንቀው ማለት ነው። የአዲስ አበባ ፖሊስ ኮሚሽን ያደረገ ያለውን አጠቃላይ ሪፎርም በልዩ ሁኔታ ደግሞ በቴክኖሎጂው ዘርፍ ያደረገ ያለውን ሪፎርም ነው የተመለከት ነው። ከፍተኛ ምርታ ተመልክተናል። ወንጀልን መርምሮ ፍትህ ከማግኘት ድረስ ባለው ምራፍ ውስጥ ያለውን አጠቃላይ ስራ ዘርፈ ብዙ ስራ ነው። በትራፊክ ፍሰቱ ስራ አለ፣ ወንጀል ጉዳይ አለ፣ በደህንነት ስራዎችም ላይ አለ። በአጠቃላይ ከፍተኛ የሆነ ምርታ ነው ያየነው። እንደ አጠቃላይ በዚህ ፕሮጀክት ውስጥ ወደ 3 አይነት ተግባራት አሉ። አንደኛው የኔትወርክ ማጠናከሪያና ማስፋፊያ ስራ አለ። ሁለተኛው የዳታ ሴንተር ኦፕቲማይዜሽን ወይም ደግሞ ማስፋፊያ ስራ አለ። በተጨማሪም ደግሞ ከተማውን ከተለያዩ ቦታዎች ሆኖ በሴኩሪቲ ካሜራ ለመቆጣጠር የሚያስችል የሰርቪላንስ ካሜራ ፕሮጀክት እንዲሁም ደግሞ በራሱ በአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን የተሰሩ በውስጥ አቅም የለሙ የተለያዩ ሶፍትዌር ልማቶችን አይተናል። ፖሊስ በዚህ ደረጃ በስለጠነ የሰው ኃይል ተደራጅቶና በቴክኖሎጂ ታግዞ መስራቱ የከተማውን ሰላምና ጸጥታ በአስተማማኝ ሁኔታ ለመጠበቅ እንዳስቻለው ይነገራል። የአዲስ አበባ ፖሊስ የከተማዋን ሰላም በማስጠበቅ ሂደት ውስጥ በተለይ ሌሎች አካባቢዎች በጸጥታ ደህንነት ችግር ውስጥ ሲገቡ ከተማችን በልዩ ሁኔታ ሰላማ ተጠብቆ እንድትቆይ እኛም ኑሯችንን ኖዋሪውም ደግሞ በሰላም እንዲኖር ያደረገው የዚህ ተቋም ትልቅ አቅም እንደሆነ እረዳለሁና ለዚህም ትልቅ አድናቆትና ምስጋና አለኝ። ቴክኖሎጂ ተጨብረብሮ አትችልም። ያው ቴክኖሎጂ ቴክኖሎጂ ነው። ለምሳሌ መኪና ገጭቶ ሲሄድ ማነው ከፊት የገጨው ማነው ከኋላ የገጨው የሚል ክርክር አይኖርም። የገጨው ያጠፋው ጥፋተኛው ሪከርድ ተደርጎ ይያዛል ማለት ነው። እኔ ገጥሞኝ ያውቃል ከኋላ አንዱ ገጭቶኝ ጥፋተኛ አንተ ነህ ተብዬ አውቃለሁ። በካሜራ እይታ ውስጥ ነህ እንኳን ተብለህ ካሜራው ባይሰራ እንኳን ሰዎች ራሳቸው ጥንቃቄ ያደርጋሉ። የማይሰራ ካሜራ ይኖራችሁ እያልኩ አይደለም፣ ግን አሁን የተጀመረው ነገር በጣም ጥሩ ነው። በተለይ የወንጀል ክትትሎች፣ የክስ ምስረታ እንደዚህ እየተደረጉ ያሉት ነገሮች በዲጂታል ተደርገው ሰዎች መረጃቸው ሪከርድ እየተደረገ ሲሄድ ለሌላ ጊዜም ተደጋጋሚ ወንጀለኞችን በቀላሉ ለማግኘት የሚቻልበት ስርዓት ይፈጥራል። የተለያዩ አደጋዎችን እያደረሱ በተለይም ደግሞ ሰዎችን እየገጩ የሚያመልጡ አሽከርካሪዎች አሉ። ስለዚህ እነዚህ አሽከርካሪዎችን በሁሉም ከተማ ውስጥ ባሉ ቦታዎች ላይ ያሉ ሰርቪላንስ ካሜራዎችን ወደ አንድ መቆጣጠሪያ ማዕከል በማስተሳሰር አጠቃላይ ይህንን ነገር የፈጸሙ ሰዎች በቀላሉ በአጭር ጊዜ የመለየትና የማወቅ ለሕግም ተጠያቂ የሚሆንበትን አሰራር ለመዘርጋት የሚያስችል ሲስተም በመሆኑ እንደ አጠቃላይ የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን
አሰራሩን በቴክኖሎጂ በማዘመን አገልግሎቱን የበለጠ ውጤታማ ለማድረግ ተደራሽ ለማድረግ እየሰራቸው ያሉ ስራዎች የሚያበረታቱ መሆናቸውን አይተናል። አዲስ አበባ ፖሊስ የጥሪ ማዕከሉን በማዘመን ማንኛውም የፖሊስ እገዛን የሚፈልግ አካል በቀላሉ አገልግሎት የሚያገኝበትን አሰራር በመዘርጋት የሚቀርቡ አቤቱታዎች ፈጣን ምላሽ እንዲያገኙ እያደረገ ይገኛል። የጥሪ ማዕከል ኮማንድ ኮንትሮልን ብናይ ከዚህ ፊት ከነበረው የጥሪ ማዕከል ስራ በጣም ዘመናዊ ሆነና አንደኛ ብዙ ጥሪዎችን በአንድ ጊዜ ማስተናገድ የሚችል ነው። ኢቭን ችግር የደረሰባቸው ወገኖች ጥቆማ የሚሰጡበት አጠቃላይ ሲስተም ደግሞ እጅግ በጣም የሚገርም ነው። አሁን የተዘረጋው ማለት ነው አንድ ሰው አንድ ኢትዮጵያዊ እዚህ ከተማ ውስጥ የሆነ ችግር ቢደርስበት የስልክ ጥሪ አድርጎ በቀጥታ የፖሊስ አመራር አጠቃላይ የደህንነት የስራ የእገዛ ሊደረግለት የሚችልበት ሲስተም እየተሰራ መሆኑን ተገንዝበናል። እጅግ በጣም ደስ የሚል ነበር። በርቱ ይሄ ነው እንግዲህ ለህዝቡ ግንኙነት ማለት። በተለያዩ ወንጀሎች ተጠርጥረው በህግ ጥላ ስር የሚገኙ ግለሰቦች ሰብአዊ መብታቸው እንዲጠበቅና ተጠያቂነት እንዲኖር በማድረግ በኩል ቴክኖሎጂው ከፍተኛ ሚና እንዳለው ተገልጿል። ተጠርጣሪዎችን ከመያዝ ጀምሮ ህግ አደባባይ ላይ እስከ ማቅረብ ድረስ ባለው ፕሮሰስ ሰብአዊ መብታቸውን በጠበቀ ሁኔታ ያ ህጉ በሚፈቅደው በህግ ማዕቀፉ ብቻ እንድንቀሳቀሱ ለማድረግ የቴክኖሎጂ እንቅስቃሴው እጅግ በጣም መሰረታዊ ነው። አንደኛ ቴክኖሎጂው ቀጥታና ሪል ታይም የሆነ ኃላፊነትና ተጠያቂነት እንደሚያመጣ ተመልክተናል። ይሄ ምንድነው? አሁን የተጀመረ ስለሆነ በደንብ ተጠናክሮ አድማሱን አስፍቶ እያንዳንዱ የፖሊስ አባል እያንዳንዱ የፖሊስ አመራር ለሚወስደው ለሚሰራው ስራ ኃላፊነት አብሮ ያለበት መሆኑን ተጠያቂነት እያንዳንዱ ኃላፊነት እያንዳንዱ ስራ እያንዳንዱ ማዕረግ እያንዳንዱ ሽልማት ኮረስፖንዲንግ የሆነ ኃላፊነት ያመጣል። ይህንን ኃላፊነት ግን በዘፈቀደ በባህላዊ መንገድ ልናረጋግጠው አንችልም። ስለዚህ የቴክኖሎጂ ጣልቃ ገብነት እዚህ ላይ ነው፣ እጅግ በጣም መሰረታዊ ጉዳይ ነው። ከዚህ በፊት እንግዲህ ያው የተለያዩ ወንጀሎች ይፈጸማሉ። ስለዚህ ወንጀሎቹ በተፈጸሙበት ወቅት እንግዲህ በጥበቃ አባሎችም የሚፈጸሙ የተለያዩ የስነ ምግባር ችግሮች ሊኖሩ ይችላሉ። ወንጀለኛውን በቀጥታ ወደ ህግ ከማቅረብ ይልቅ እዛው የመደብደብ የመሳሰሉ ነገሮች የሚታዩበት ሁኔታ ነው ያለው። ግን አሁን አንደኛ በቴክኖሎጂ ታግዘው ስለሚሰሩ ራሳቸውም እንደገና ከኮማንድ ኮንትሮል ቁጥጥር ስለሚደረግባቸው እያንዳንዱ ፖሊስ እያንዳንዱ ትራፊክ የሚያከናውናቸው ስራዎች በኮማንድ ኮንትሮሉ ቁጥጥር ስር የሚታዩ ስለሆኑ በካሜራቸውም የሚታዩ በመሆኑ እንዲህ አይነት ነገሮች ከጊዜ ወደ ጊዜ እየቀነሱ የመጡበት ሁኔታ ስላለ ትልቅ ለውጥ መጥቷል ብሎ መውሰድ ይቻላል። የቴክኖሎጂ ውጤቶችን ከዚህ በተሻለ መልኩ ለመጠቀምና ተጨባጭ ለውጥ ለማምጣት በቀጣይ በየሴክተሩ የሚገኙ የከተማ አስተዳደሩ የስራ ኃላፊዎች አዲስ አበባ ፖሊስ እያከናወነ የሚገኘውን የሪፎርም ስራ ለማገዝ ከመቼውም ጊዜ በላይ ዝግጁ መሆናቸውን ገልጸዋል። ከተማ አስተዳደሩ ባለው ትኩረት ሰጥቶ ቅድሚያ ሰጥቶ እያደረጋቸው ያላቸው ሁኔታ በተለይ ባለፉት 2-3 ዓመታት በተለያዩ ቦታዎች ላይ አዳዲስ ተቋማቶች እየተገነቡ የፖሊስ አቅም እየጠነከረ አዳዲስ አባላቶች እየተመለመሉ እየገቡ እየሰለጠኑ አቅማቸው እያደገ ስለሆነ ከተማ አስተዳደሩ አመራሩን በልዩ ትኩረት ፖሊስን የፖሊስ አደረጃጀትን ስርዓቱን ማዘመን ይጠበቃል። ደግሞ ይሄን ለማድረግ ደግሞ እኛም ዝግጁ መሆናችንን ገልጻል። አንደኛው የዚህ አቅም ግንባታ ስራዎች እንሰራለን። ከአቅም ግንባታ አንጻር አብዛኛው በዚህ ቴክኖሎጂ ላይ የሚሰሩ የፖሊስ አባላትን የማሰልጠን ትራፊኮችን የመሳሰሉትን የማሰልጠን ስራዎች ይኖራሉ። በየከተማ ውስጥ ባሉ ደግሞ ልዩ ልዩ ጣቢያዎች በቂ የሆኑ ኮምፒውተሮች የሉም። እነሱን ኮምፒውተሮች ደግሞ በመግዛትና በማሰራጨት አሁን ያለውን ተጠቃሚነት ለመጨመር እንፈልጋለን። በሶስተኛ ደረጃ አሁን የሬዲዮ በተለይም ደግሞ የዲኤምአር ሬዲዮ እጥረት አለ። እንደገና ደግሞ ዘመናዊ ማድረግም ይፈልጋል። በሁለተኛ ደረጃ ደግሞ አዲስ አበባ በጣም እየሰፋች ነው ያለችው። ስለዚህ ከዚህ አንጻር ተጨማሪ ቤዝ ስቴሽኖችን መገንባት ያስፈልጋል በየቦታው። አሁን ያሉት ይመስለኛል ወደ 13 አካባቢ ቤዝ ስቴሽኖች ናቸው ያሉት። እንዳጠቃላይ በጥናቱ ላይ ግን የቤዝ ስቴሽኖቹ ብዛት ወደ 21 መስፋት አለበት። ስለዚህ ተጨማሪ ደግሞ አሁን ዘመኑ የደረሰባቸው የሬዲዮ መገናኛ መሳሪያዎችንም መግጠም እና መጠቀም ያስፈልጋል። እንደዚሁም ደግሞ አዲስ አበባ ራሱን ብቻ ሳይሆን በአካባቢው ካሉ ከሸገር ከተማ ጋር በማቀናጀት
የዚ የሬዲዮ ግንኙነቱን በማጠናከር የሁለቱም ከተሞች ከወንጀል መከላከል ጋር ያላቸውን በቅንጅት የመስራት በተሰሰሪ መስራት ሂደቱን የበለጠ እናጠናክራለን ብለን እናስባለን። አሁን ላይ በአዲስ አበባ ከተማ የነፈሰ ያለው የሰላም አየር የተገኘው ፖሊስ ከህብረተሰቡ ጋር ተቀናጅቶ ባከናወነው ጠንካራ ስራ ነውና በቀጣይም ተጠናክሮ ይቀጥላል። Hey, and I'm doing a serum jerk.